በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ሰላም ጤና ይስጥልኝ ውድ ኢትዮጵያውያን፣ በመላው ዓለም የምትገኙት ወንድሞች እንዴት ከረማችሁ? እንዴት ናችሁ? ደህና ናችሁ ወይ? እኔ ደህና ነኝ፣ እግዚአብሔር አምላክ የተመሰገነ ይሁን። ከእናንተ ጋር እንዴት ነው? ሁሉ ሰላም? ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊ ተዋህዶን እግዚአብሔር አምላክ ይጠብቅልን። ስራ፣ ኑሮ፣ ጤና ባላችሁበት ሁሉ ሰላም ናችሁ አይደል? እኔ ደህና ነኝ፣ እግዚአብሔር ይመስገን። ያው ሰሞኑን ጉዞ ላይ ነኝ፣ እየተጓዝኩ ነው። አሁንም መንገድ ላይ ነኝ ማለት ነው፣ አልተመለስኩም። እንግዲህ ደግሞ ስመለስ በደንብ እንጫወታለን ማለት ነው። እግዚአብሔር አምላክ ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊ ተዋህዶን ይጠብቅልን። ዛሬ እንደ እግዚአብሔር መልካም ፈቃድ እንነጋገርበታለን ብዬ ያዘጋጀውላችሁ ርዕስና እንመካከርበታለን ይጠቅምናል ብዬ ያሰብኩት ነገር ምንድን ነው? አዎ በሃይማኖታችን እንዴት መጽናት እንችላለን? በሃይማኖታችን እንዴት ጽኖችና ብርቶች መሆን እንችላለን? በሚል ርዕስ የምንነጋገር ይሆናል ማለት ነው። ታዲያ ለዚህ ዛርስታ ላይ ለተሰኘው ዩቲዩብ ቻናል አዲስ የሆናችሁት ወንድሞች ሰብስክራይብ በማድረግ ቤተሰቡ ነው። ለሌሎች እህት ወንድሞች ደግሞ እንዲዳረስ ሸር አድርጉት። በሃይማኖት እንዴት ነው መበርታት የሚቻለው? ዘመኑ አላውያን ነገስታት ከሃዲያን መኳንንት የበዙበት፣ አስመሳዮች ቤተ ክርስቲያን የተቆጣጠሩበት፣ ውሸታሞች ቤተ መንግስቱ የተሰገሰጉበት በጣም አደገኛና ክፉ ዘመን ነው። ስለዚህ በዚህ ክፉ ዘመን ላይ ራሳችን እንዴት ነው በሃይማኖት የጸናን ሆነን እንድንገኝ ማድረግ የምንችለው? ከአጠገባችን ያሉ እህት ወንድሞችንስ እንዴት ነው በሃይማኖት ብርቱና ጽኑ እንዲሆኑ ማድረግ የምንችለው? በተለያየ ነገር፣ በስራ ቦታ፣ በሃይማኖት ተቋማት ሊሆን ይችላል። በተለያየ መንገድ ሃይማኖታችን ምንታዊ እንዲፈጠርበት ወይም ጥርጥር እንዲፈጠር ከሚያደርጉ ሰዎች እንዴት መራቅ እንችላለን? ሌላው ደግሞ ስለ ሃይማኖት ብርታትና ጽናትስ እነማንን ነው አብነት አድርገን መጓዝ ያለብን? ሃይማኖተኛስ ነን ምንል ከሆነ የሃይማኖት ስርዓቱን እንዴት ነው የምንከተለው በሚለው ጉዳይ እንነጋገራለን። ስለዚህ እስከ መጨረሻው አብራችሁን ትቆዩ ዘንድ በትህትና እጠይቃለሁ። እኔ ወንድማችሁ ያዕቆብ ዘልበረድ ፈጠነ ነኝ። አሁን ያለሁበትን አካባቢ አልነግራችሁም፣ ስሙን ግን በጣም ደስ የሚል ቦታ ነው ማለት ተራራ ሸንተረር አለበት። አሁን ያለሁበት ቅድስት ቤተ ክርስቲያን ግቢ ውስጥ ነው። ነገር ግን ይህንን መልእክት ለእናንተ ማስተላለፍ ፈለግኩ። ይህንን መልእክት የማስተላለፍላችሁ ለእናንተ እንዴት ነው በዚህ ዘመን በጣም ብዙ ነቢዮች በበዙበት፣ ብዙ ሐዋርያትን በሕይወት በበዙበት፣ ብዙ የቤተ ክርስቲያን ጠላቶች በዓለም በተበተኑበት በዚህ አስፈሪና ክፉ ጊዜ ራሳችን አጽንተን ከመጥፎ ነገር ነጽተን ወደ እግዚአብሔር ተመልሰን ንጹሕና ብሩህ በሆነችው ሃይማኖት እስከ ሞት ድረስ ለመጽናት ምንድን ነው የሚያስፈልገን? ነው የመጀመሪያ የሚያስፈልገን ነገር ሃይማኖት ነው። ሃይማኖት ያስፈልገናል። ሃይማኖት ማለት ኦርቶዶክሳዊ ተዋህዶ ናት። ይችውም ቀጥተኛ አባጣ ጎርባጣ የሌለባት ቀጥታ ከእግዚአብሔር ጋር የምታገናኝ እውነተኛ የሆነች አባቶቻችን ሰማዕታት በተጋድሎ ያለፉባት የማያልፍ ቃል ኪዳን የተሰጣት እስከ ዕለተ ምጽአት ድረስ እንደ ተሞሸረች የምትኖር ክርስቶስ ሲመጣም ልጆቿን የሚያምኑባትን በቀኙ የምታቆም በደሙ የመሰረታት ቅድስት ቤተ ክርስቲያን ናት። ስለዚህ ይችን ቤተ ክርስቲያን ማወቅ አለብን። ይችን ቤተ ክርስቲያን ስናውቅ ጽኑዎች እንሆናለን። ይችን ቤተ ክርስቲያን ስናውቅ አጋንንት ይርበተበታሉ፣ ከኛ ይሸሻሉ። ነገር ግን ዘመናችን አደገኛ ዘመን ነው። ምን አይነት ዘመን ካላችሁኝ፣ እኛ ክርስቲያኖቹ የክርስቲያንነት ግብር እየታየብን አይደለም። ሃይማኖታችን የጎደለ እንዲሆን የምናደርገው እኛው ራሳችን ነን። ይህም ማለት እውነተኛ ተከታዮች አማኞች አንመስል አንሆን ብለናል። እንዴት ቢባል
አንድ ታዋቂ ሰባኪ ሲመጣ የዛ ታዋቂ ሰባኪ ቲፎዞዎች ሆነናል፣ ማለት ደጋፊዎች። ሃይማኖቱ የሚያስተምረውን ስርዓቱን አምነን ተቀብለን መተግበር ሳይሆን ያንን ሰው ወደ ተለያየ አምልኮት የቀየርንበት ጊዜ አለ። ይህም ማለት አባቶቻችን ያላደረጉትን እኛ እያደረግነው ነው ማለት ነው። አባቶቻችን መምህራንን ያከብራሉ፣ ሊቃውንትን ያከብራሉ፣ ለሊቃውንት የተለየ ክብር ይሰጣሉ። ነገር ግን የሊቃውንት ቲፎዞ አይደሉም። ማለት ሊቃውንትን እንደ ዘመኑ አላዩቸውም፣ እንደ አባት አድርገው ወደዷቸው፣ አከበሯቸው፣ ቡራኪያቸውን ተቀበሉ እንጂ ጎራ ለይተው እገሌ ሊቅ የተሻለ ነው፣ እገሌ ሊቅ አይረባም ብለው ከፍ ዝቅ አድርገው አልተመለከቱም። አባት የተባሉትን ሁሉን በትህትና ይመለከቱ ነበር ማለት ነው። ለምሳሌ ያክል አንድ ሰባኪ፣ በጣም ታዋቂ የሆነ ሰባኪ ከቤተ ክርስቲያን ቢክድ ያንን ሰው ስለሆነ የሚከተለውና የሚያምነው ትውልዱ ብዙ ይክዳል፣ የተወሰኑ ናቸው የሚቀሩት ማለት ነው። ይህ ማለት በጣም ስለ ቤተ ክርስቲያን ያለን ግንዛቤ ያነሰ መሆኑን መረዳት እንችላለን። ነገር ግን ክርስቲያኖች ከሆነ ስለ ቤተ ክርስቲያን በደንብ ልናውቅ ልንረዳ ይገባል። ሰባካያን መምህራንን ሊቃውንትን አንውደዳቸው እያልኩ አይደለም። ስንወዳቸው ቲፎዞነታችን እንደ ዘመናዊው የኳስ ድጋፍ፣ የሩጫ ድጋፍ፣ የተለያየ ስፖርት ድጋፍ መምሰል የለበትም፣ መሆንም የለበትም። ማለት ለምሳሌ እገሌ ከእገሌ ጋር ይበልጣል በሚል በሁለት አንዲት የቤተ ክርስቲያን መምህራን መካከል የአንዲት የቤተ ክርስቲያን ሁለት መምህራን መካከል እገሌ የተሻለ ያስተምራል፣ እገሌ የተሻለ አያስተምርም በሚል ክርክር ምክንያት ሁለት ሰዎች፣ ሶስት ሰዎችና ከዛ በላይ ይጣላሉ። ይሄ ማለት ሃይማኖታችን በጣም እየተሸረሸረ ጽናት የሌለበት ደረጃ ላይ መድረሱን የሚያመላክት አደገኛ የመንቀዝ ምልክት ነው። ስለዚህ ይህንን የመሰለ አደገኛና አስፈሪ የሆነ ምልክት ከኛ ለማስወገድና ፈጽመን ለመዳን የቤተ ክርስቲያን ልጆች የሆኑትን በሞላ በመጀመሪያ መውደድ አለብን። አይደለም ስለ ቤተ ክርስቲያን ስጋውን ደሙን የሚያቀብለውን ዲያቆን ቄስ ቀርቶ ምእመን የሆነ ክርስቲያንን እገሌ ክርስቲያን አለባበሱ ያምራል፣ እገሌ አያምርም ብለን ልንተች አይገባም። ይህንን የምናደርግ ከሆነ የምንተችና የምንሳለቅ የምንሳደብ አንዱን ከፍ አንዱን ዝቅ የምናደርግ ከሆነ ከቤተ ክርስቲያን አስተምሮ በጣም እያፈነገጥንና እየወጣን እንደሆነ መረዳት መገንዘብ ያስፈልጋል። ይህንን የምታደርጉት ወንድሞች በሞላ ልትጠነቀቁና ልትመለሱ ይገባል። ሌላው ቅድስት ቤተ ክርስቲያንን የምንመጣው በቃል ኪዳኗ ተማምነን የቃል ኪዳኑን ታቦት ተሳልመን ማህደረ መለኮት የሆነችውን ቅድስት ቤተ ክርስቲያን እጅ ነስተን ቡራኪ አግኝተን ጸሎት አድርሰን በቅዳሴው አስቀድሰን በመስቀሉ ተባርከን እምነቱን ተቀብተን ጸበሉን ተጠምቀን ወደ ቤታችን ልንመለስ እንመጣለን። ይህን ስናደርግ ቤታችን ይባረካል፣ ልጆቻችን በጥበብ በማስተዋል ያድጋሉ፣ አይምሯቸው የበራ መንገዳቸው የቀና ዓላማቸው ስኬት ያለው ይሆናል ማለት ነው። ስለዚህ እኛ ይህንን ስናደርግ ታዲያ ሀሳባችን እንዲፈጸም ጸሎታችን ውስተ ንዋየ ሰማይ እንዲያርግልን ከሻትነ ማድረግ ያለብን ነገር የመጀመሪያው ስራችን ሊሆን የሚገባው በፍቅር መኖር ነው። ፍቅር ከሌለና ሃይማኖተኞች ነን የምንለው ነገር ሁሉ ከንቱ ድካም ነው። እርግጠኛ ሁኜ ነው የምነግራችሁ። ምክንያቱም ማለት ነው በዚህ መረዳት እንችላለን። የተናቁት እኛ ከፍ የምናደርጋቸውን እግዚአብሔር ዝቅ ሊያደርጋቸው ይችላል። ንስጥሮስ በቅቶ ነበረ። በአደባባይም በቀው በማለቱ እመቤታችንን ጥንተ ታብሶ አለባት ብሎ ተናገረ። በዚህም ተረገመ። አሪዮስ በጣም ሊቅ ነበር፣ በጣም ሊቅ ነበር፣ ብዙ ተከታዮች ነበሩበት። ያም ሲሆን ከሁለት ሺህ በላይ ሊቃውንት በሊቅያ ጉባኤ ተሰብስቦ ነበር። ነገር ግን እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ መካሪ ሆነው የተገኙት 315 ሊቃውንት ብቻ ናቸው እንጂ በኒቅያ የተገኘው ከሁለት ሺህ በላይ ሊቃውንት ነበረ። በዛ አካባቢ ሊቅ ነኝ የሚል ነጋዴ አለ፣ ሌላ ሃይማኖት ያለው አለ፣ የራሱን ስሜት ለመናገር ይሄዳ አለ፣ የራሱን ፍልስፍና ለማራቀቅም ይሄዳ አለ። ከነዚህ ሁሉ ግን ለቤተ ክርስቲያን ለኦርቶዶክሳዊ ተዋህዶ ሃይማኖት መጽናትና መሰረት ሆነው የተገኙት 318 ሊቃውንት ብቻ ነበሩ። 318 ሊቃውንት ግን ሲሰባሰቡ በፍቅር ነበር። አንደኛውን አንዱ ከፍ ዝቅ አላደረገም። ሁሉም እኩል በፍቅር ሊቃውንቱን ይመለከቱ ነበር። እነሱ የሚያስተዳድሯቸው ህዝበ ክርስቲያንም ሁሉን በኩል የፍቅር አይን የሚመለከቱ እንጂ አንዱን ከፍ አንዱን ዝቅ የሚያደርጉ አይደሉም። ስለዚህ እኛ የእነሱ ልጆች ነን የምንል ከሆነ
ለምንድን ነው አንዱን ከሌላው ከፍ ዝቅ የምናደርገው? ይህና አንድ የሃይማኖት መሸርሸር ስለሆነ ልናስወግድ ይገባል ማለት ነው። ሌላኛው በሃይማኖት ለመጽናት ከመምህራን ከሰባካያን እንዴት ነው ፍሬውን መለየት ያለብን? ቅዱስ ወንጌል እንዳስተማረን ከሆነ ተአምሩ በፍሬሆሙ፣ በፍሬያቸው ታውቋቸዋላችሁ ተባለ እንጂ በተሰጣቸው ሰርተፊኬትና ወረቀት ታውቋቸዋላችሁ አልተባልንም። በተሰጣቸው ስም ታውቋቸዋላችሁ አልተባልንም። ምክንያቱም ሐሰተኛ ስም፣ ሐሰተኛ ልብስ፣ ሐሰተኛ መታወቂያ ስላለ ማለት ነው። የምናውቃቸው በፍሬያቸው ነው ማለት። እንዴት በፍሬያቸው ታውቋቸዋላችሁ ከተባለ የተኩላ የበግ ለምድ ለብሰው የሚመጡ ከሃዲያን መናፍቃን እንዳሉ ብዙ ሊቃውንት ነግረውናል። ቅድስት ቤተ ክርስቲያንም እያስተማረችን አለች፣ ኖራለች፣ ነገም ታስተምረናለች። እኛ አልፈንም መጪውን ትውልድ እያስተማረች ትኖራለች። እስከ መቼ? አምላክ እስከሚመጣበት ጊዜ። ግን እነዚህን መምህራን በፍሬያቸው አውቀን መገንዘብ ሲገባን ደጋፊዎቻቸው ከበዙላቸው ልንደግፋቸው፣ ደጋፊ ከሌላቸው ልንተዋቸው አይገባም። ይህንን የምናደርግ ከሆነ እመኑኝ ሃይማኖተኞች አይደለንም። ልብስ ለባሾች፣ በልብስ የጸደቅነ፣ በአፋችን የጸደቅነ፣ በምግባር ግን የተኮነን፣ በጣም ወደ ሲኦል የምንወርድ ሰዎች መሆናችን አውቀን ተረድተን ልንገነዘበው ይገባል። ምክንያቱም አባቶቻችን እስኪ እንመልከታቸው። የትኛው አባት ነው በስም በተጸውዖ ከብሮ በከንቱ ውዳሴ ደምቆ መድረክ ላይ የተገኘው? በኢትዮጵያ ኦርቶዶክሳዊት ተዋህዶ ቤተ ክርስቲያን፣ በዓለም በምትገኘ ኦርቶዶክሳዊት ተዋህዶ ቤተ ክርስቲያን አንድ ጻድቅ ለምሳሌ በከንቱ ውዳሴና በስም ተሞቃጭቶ እስከ ክብሩ የጸና ንገሩኝ። አንድ ራሱ ብነግሩኝ እኔ እቀበላችኋለሁ። ግን አንድ ማታመጡ ዛሬ ቲፎዙ ያለው ከሆነ ደደቡም ደንቆሮም የኔ ቢጤውም መድረኩን ተቆጣጥሮ እንደፈለገ ሲዘላብድዶ ይሄዳል። ሊቃውንት ቤተ ክርስቲያን ደግሞ ተግሳጽ በትክክል የሚገባውን ትምህርት የሚያስተምሩትን ደግሞ ከእጃቸው ማይክ ለመንጠቅ ሲሽቀዳደሙ እንመለከታለን። ይህንን የሚያደርጉትን ማፍያዎች ከቤተ ክርስቲያን ነጥሎ እንዲያወጣልን ወደ እግዚአብሔር ማመልከት መቻል አለብን። ምክንያቱም አንድ ነገር ልንገራችሁ፣ ቤተ ክርስቲያን ላይ በማያገባን ገብተን ስልጣን ቅም ያለ መያዝ የለብንም። ይህም ማለት ጨዋ ሲሆን ክርስቲያኑን ካህኑን መገሰጽ የለበትም፣ ዲያቆኑን መገሰጽ የለበትም። ዲያቆኑን ሊያስተምረው የሚገባው ራሱ ዲያቆኑና ከበላዩ ያሉት ካህናት፣ ጳጳሳት፣ ቆሞሳት ናቸው። ካህኑን ደግሞ ሊያስተምረው የሚገባው የራሱ ጓደኛ ካህኑና ከበላዩ ያሉት ናቸው። ጳጳሱንም ሊያስተምሩት የሚገቡት የገዛ ጓደኞቹና ከበላዩ ያሉት ናቸው እንጂ ከታች ያሉት የዛ ሰው ታዛዥ እንጂ ገሳጭና ገላማጭ አይደሉም። ምክንያቱም ይህንን ቢያደርጉ ከሃይማኖት ስርዓት ወጥተዋል፣ የማይገባቸውን ክብር ሽተዋል ማለት ነው። ይህንን ስላችሁ ግን የሃይማኖት ክደት በሚያስተምሩበት ጊዜ፣ ከቤተ ክርስቲያን ራቁ በሚሉበት ጊዜ፣ ቅዱሳንን በሚያንቋሽሹበት ጊዜ አይደለም። በግብር ጉድለት በማወቅ ወይ ባለማወቅ በሚሰሩ ስራዎች ላይ መስተካከል ባለባቸው ነው እንጂ መድረክ ላይ ወጥቶ በአደባባይ የሃይማኖት ክደት እያስተማረ ከሆነ ግን አይደለም። ዲያቆኑ ጳጳሱንና ቄሱን ይቅርና አንዲት ሴትን በአደባባይ ላይ ወጣ የመከራከር መብት አለ። ሴቲቱ በመድረክ ላይ ወጣ ትናገር የተባለችው በክርስቲያኖቹ ላይ እንጂ በመናፈቃንና በካህዲያኑ ላይ አይደለም። ስለዚህ ልንገነዘብና ልንረዳ የሚገባው ይህንን ነው ማለት ነው። ይህስ በምን ታውቋል ከተባለ እነ ቅድስት አርሴማ ነገስታቱን ሁሉ በአደባባይ እየወጡ ይዘልፉት ነበረ፣ ይነግሯቸው ነበረ። የእናንተ ጣዖት ዓይን የለውም አያይም፣ እግር የለውም አይራመድም፣ ጆሮ የለውም አይሰማም፣ አፍንጫ የለውም አያሸትም፣ ምላስ የለውም አይቀምስም፣ እጅ የለውም አይዳስስም። ስለዚህ ይሄ በዚህ የምታመልኩ እናንተ እንደሰራችሁት እንደሱ ናችሁ፣ እናንተም ድንጋይ ማለት ናችሁ ብለው ይሏቸው ነበረ ማለት ነው። እና ስለዚህ ሴቶች ግን በባሎቻቸው ላይም ሆነ በሌሎች ወንዶች ላይ በአደባባይ ወጥተው አያስተምሩም፣ አይሰብኩም የተባሉት በሚያምኑት አማንያን። ሴት ልጅ ሴቶችን ግን ማስተማር ትችላለች። ሴት ልጅ ተከባብና ተሸፋፍና ልትሄድ ነው የሚገባው ነው የተባለ። ስለዚህ ተሸፋፍና ልትሄድ ከተገባት ተሸፋፍና ነው መሄድ ያለባት። ጸጉሯን ማሳየት የለባትም። ጸጉሯን ልታሳይ የሚገባው ከቤቷ ላለው ለራሷ ለዘውዷ ለባሏ ነው ማለት ነው።
ከዛ በላይ ግን ተገላልጭ መሄድ አለብኝ ካለች ማለት ከአንገት በላይ ጸጉሯን ትላጭ፣ እንደ ገጠሩ እንደ እናቶቻችን ማለት ነው። ያን ካላደረገች ግን አይቻልም። ስለዚህ ሌላኛው ደግሞ ሰውነታችሁን ጥብቅ አድርጎ የሚያሳይ ልብስ አትልበሱ ተብለናል። ሰውነታችሁን ጥብቅ አድርጎ የሚያሳይ ልብስ አትልበሱ ከተባለ ለምንድን ነው የምንለብሰው? ምክንያቱም ቅዱስ መጽሐፍ ሰውነትን ጥብቅ አድርጎ የሚያሳይ ልብስ ሰውነትን የሰውነት ቅርጽን ለምሳሌ በቃ የተለያዩ የሰውነት ቅርጻችን እንዲያሳዩ የተዘጋጁ ልብሶችን መልበስ ፈጽሞ በኦርቶዶክሳዊ ተዋህዶ ቤተ ክርስቲያን የተወገዘና የተከለከለ ነው። ለምን ቢባል የሰውነት ቅርጽ ከታየ ሌላኛው ሰው በሐጸ ዝሙት ይነደፋል። የሰውነት ቅርጿን ሴቷ የወንዱን የሰውነት ቅርጽ ስትመለከት ቸስቱን፣ ደረቱን በወንድነቱ በምኑ በሐጸ ዝሙት ተነድፋ አይኗ ተንከባሎ ልቧ ታውሮ ይቀራል። ወንዱም የሴቷን ሰውነት ቅርጿን ሲመለከት በሐጸ ዝሙት ተነድፎ አይምሮ ሰላም አጥቶ በዝሙት ጦር ይወጋል። ይህ ሁሉ መከራ እንዳይደርስ ወንድም በወንድሙ ላይ ፈተና እንዳያመጣ ርኩሰት እንዳይበዛ የዝሙት አጋንንት ባህሌው እንዳይሰለጥንብን የሚያስፈልገውን ቅድስት ቤተ ክርስቲያን በምትፈልገውና በምታስተምረን ስርዓት መልኩ መሄድ አለብን። ቅድስት ቤተ ክርስቲያን ልብስ አትንፍ አትልበሱ ብላ እየነፈገችን ሳይሆን እንዳንጠፋ ስርዓት እያስተማረችን ነው። ስለዚህ ይህንን ሁሉ ግን እየሰማችሁ ብታደርጉት ፍዳው መከራው በራሳችሁና በልጅ ልጆቻችሁ ላይ ይሆናል እንጂ በእኔ በምናገረው ላይ አንዳችም ነገር አይመጣም። ግን እናንተ ይህንን ቃል ሰምታችሁ ልጆቻችሁን የማታስተምሩ ከሆነ በእስራኤልና በልጆቻቸው ላይ እርግመት እንደመጣ ይመጣባችኋል። ይህም ማለት ወንዱን እያመነመነ እያቆሳሰለ የሚገል በሽታ መጥቷል። ሴቶቹን እያበሳጨ መርዝ እያስጠጣ ኤሌክትሪክ እያስጨበጠ የሚገል በሽታ መጥቷል። ያ ሲሆን ልጄ ልጄ ብለህ ከምታለቅስ፣ ያ ሲሆን ወንድሜ ወንድሜ ብለህ ከምታለቅስ፣ ያ ሲሆን ዘመዴ ብለህ ከምታለቅስ የገዛ አእምሮህም ተበጥብጦ የምትጨብጠው የምትይዘው አተ ከማበድ በፊት የምነግርህን ስማ ወዳጄ። እያስፈራራው አይደለም፣ መብት ነው። እንደፈለግ የመሄድ የመናጥ መብት አለ። ምክንያቱም ቅድስት ቤተ ክርስቲያን አቅረብኮ ለከ እሳተ ወማየ ዴዴ ከሀበ ዘፈቀድከ፣ እሳትም ውሃም ቀርቦላል፣ ከፈለግከው እጅን ስደድ ብላ ታስተምራለች። ስለዚህ ከፈለግከው እጅን ስደድ ያለች ቤተ ክርስቲያን በእሱ ሃይማኖት ውስጥ ሆነ ይህንን አታድርግ። መትረፍ ከፈለግ የእሷ ማይነ በለ ብታድርግ ግን ከጥፋት አታድን። ምክንያቱም ቤተ ክርስቲያን ፍትሐዊ እናት ናት። ቅድስት ቤተ ክርስቲያን ስታስተምር የፍጹማንን ሕግ ዓይን ብታስት ዓይንን አውጥተጣል። ይሄ የፍጹማን ሕግ ነው። እሺ ክርስቲያኖች አዳምጡኝ፣ ይህ የፍጹማን ሕግ ነው። የወጣንያን የማዕከላውያን አይደለም። ይችን ያደረጉ በቅዱስ ወንጌል የተጻፈችውን ታምራት ያደርጋሉ። ይችን ያላደረጉ ግን በቅዱስ ወንጌል የተጻፈችውን ታምራት አያደርጉም። ለዚህም ነው የፍጹማን ሕግ የተባለች ወንጌልን ፍጽምት የተባለችው። ነገር ግን ቅድስት ወንጌል ሸክሟ ቀላል ቀንበሯ ልዝብ ነው። ይህም ማለት እንደየማዕረጋችን እንደምንችለው ህግ ተሰራልን እንጂ ያለ አቅማችን አልተሰራልንም ማለት ነው። ስምዖን ሰፋዬ አሳይን ምን አድርጓል? አይኑን በመሳፍቻ ከአይኑ አጎልጉሎ ቢያወጣት ተራራውን ከፍ ዝቅ አድርጓል። አብርሃም ሊቀ ጳጳሱ የእስክንድሪያ ያልተቻለውን ያ ስምዖን ሰፋዬ አሳይን ተችሎታል። ለምን ተቻለው ይባል የፍጹማንን ህግ የወንጌልን ህግ ስለፈጸማት። አብርሃም ሊቀ ጳጳሱ አቡነ አብርሃም ተራራውን ከፍ ዝቅ ማድረግ ያልቻለው የወንጌል ህግ ስለሆነች የወንጌልን ህግ ስላልፈጸመ ነው። ለምን ቢባል አይኑ አስተው አይኑን አላጠፋም፣ እጁ አስተው እጁን አልቆረጠም። ይሄ ነው። ስለዚህ እኛም ብዙ ተአምራትን ለማድረግ ፍጹማን የሆንም ልንሆን ብንወድ መሆን እንችላለን። ከዛ ደረጃ ግን የምንደርሰው ቀስ በቀስ በበህቅ ለቃ ጌታችን ኢየሱስ ክርስቶስ ጥቂት በጥቂት ማዕረግ ማግኘት እንደምንችል እንደ ልጅ አድጎ እንዳስተማረን ነው። ሁሉ እኛም ለዛ ማዕረግ መብቃት ያለብን ቀስ በቀስ በደጅ ጽናት ወደ እግዚአብሔር በመቅረብ በማመልከት በጸሎት በመትጋት ድምፀ አራዊቱን ግርማ ሌሊቱን በመታገስ የሐልዮን ኃጢአት በመተው የገብርን ኃጢአት በመተው ወደ እግዚአብሔር ብቻ በመመለስ ለዛ ክብር እንድንበቃ እግዚአብሔር ያዘጋጀናል ማለት ነው። ከዛ ውጭ ግን በራሳችን ፍልስፍና፣ በራሳችን ርቀት፣ በራሳችን ጀግንነት የምንጓዝ ከሆነ ግን ወንዝም አንሻገርም፣ እኛም ከዛ ማዕረግ አንደርስም ማለት ነው። እና ሌላኛው ስለ መምህራን አሁንም ልመለስላችሁ። መምህራን የቤተ ክርስቲያንን አትውደዷቸው እያልኩ አይደለም።
ቲፎዞነታችሁ የኳስ አይነት ጭፍን ቲፎዞ አይሁን። በሚያስተምሩት ትምህርት በአባትነታችሁ ውደዱ እና አርመሞ የያዘ አባት አይደገፍም ማለት ነው፣ አይወደድም ማለት እኮ ነው። በእናንተ ቤት እኮ አርመሞ የያዘ ሊቅ ስንት የመጽሐፍ መምህራን አሉ፣ ስንት የድጓ ያቋቋም ሊቃውንተ ቤተ ክርስቲያን። ቤተ ክርስቲያንን በደንብ አድርጎ የሚያመስጥሮ ቃለ እግዚአብሔሩን በአእምሯቸው ይዘው ሌት ተቀን በቃ ወንጀሉን ደዊቱን ያለማቋረጥ የሚተረጉሙ የሚተነትኑ እናት አባቶች አሉ ማለት ነው። ስለዚህ እነዛ ላናከብራቸው ነው። ለምንድን እንደዛ እናደርጋለን? የሚያስተምሩት አስተምሮ ትክክል ከሆነ ለቤተ ክርስቲያን ተገቢ ትምህርት ከሆነ አባት ብለን ልንወዳቸው ልናከብራቸው ይገባል እንጂ እገሌ ነው የሚሻል እገሌ ነው የሚያንስ ብለን ካለ ይህተ የምናደርግ ከሆነ እምነታችን ከቶ እየሆነ ነው እና መጠንቀቅ አለብን ስል በጣም በጣም በትልቁ ነግራችኋለሁ ማለት ነው። ሌላኛው ደግሞ ስለ መስዋዕት ቤተ ክርስቲያን የምታስተምርን እንዴት ነው? ቅድስት ቤተ ክርስቲያን ስለ መስዋዕት፣ ቅድስት ቤተ ክርስቲያን ራሷ መስዋዕቷ ነው በፊቱ የምትለን። በነገራችን ላይ በፍትሐ ነገሥት መጽሐፍ ላይ ቅድስት ቤተ ክርስቲያን ለኔቢጤዎች ታበላለች። ቅድስት ቤተ ክርስቲያን በጣም ብዙ ስርዓት አላት። ከዛ መካከል ባርኪ ወይም ግብር ለቤተ ክርስቲያን ምእመናኑ ህዝበ ክርስቲያን ነው ያስገባሉ። ስለዚህ ያንን ሲያስገቡ ምእመናን ያንን ሲያስገቡ ምንድን ነው የኔ ቢጤ ድሃ ይመጣል። ልጅ ወልደው ልጅ ክርስትና ማስነሳት የማይችሉ ማለት ማስቀደስ የማይችሉ ግብር የማይከፍሉ ድሃዎች ይመጣሉ። ያንን አውጥታ ቅድስት ቤተክርስቲያን ድሃዎቹን ክርስትና እንዲነሳላቸው ታደርጋለች። በሌላ ደግሞ የኔ ቢጤ ድሃ ይመጣል። ያ ድሃ ሲመጣ የሚያስፈልገው ነገር ተፈጽሞለት በስርዓት እንዲቀበር ይሆናል፣ ቢሞት ማለት ነው። ሌሎችም የተለያዩ ነገሮች በጎረቤት በቤተ ክርስቲያን የተጠጉ በሀገሩም የሚኖሩ ክርስቲያኖች ካሉ ለነዛ ቅድስት ቤተ ክርስቲያን የምትሰጠው የራሱ የሆነ ስርዓት አለ። ይፈጸማል አይፈጸምም ለሚለው ጉዳይ እኔ እንግዲህ በዛ በስልጣኑም የለውበትም፣ ያንም ስልጣን አይገባኝም። ግን የሚኖሩ ሰዎች ይህንን ሊፈጽሙ እና ሊያስፈጽሙ ግዴታ አለባቸው ማለት ነው። ይህንን በቤተ ክርስቲያን አለቆችና አስተዳዳሪዎች ይህንን ሲፈጽሙ ህዝበ ክርስቲያን ደግሞ ምእመናንና ህዝበ ክርስቲያን ደግሞ ካህናትን በትክክል የሚሰሩትን በፍሬያቸው ስለሚያውቀው ስለሚረዳ ገንዘቡን የጣላችሁት ብሎ እንዳይጠይቅ ይላል። ገንዘቡን የጣላችሁት ብሎ ግን መጠየቅ የሌለበት ካህናቱና አስተዳዳሪዎቹ በትክክል መስራታቸውን ሲያረጋግጥ ነው እንጂ ወንበዴ ከሆኑ ገምግሞና አይቶ ከቤተ ክርስቲያን ሊለያቸው ሊያወግዛቸውም ይገባል። ሌላው ደግሞ ስለ ቤተ ክርስቲያን ጽናት ልንገራችሁ። ሃይማኖታችሁ እንዳይሸረሸር መጠንቀቅ አለባችሁ። ይህም ማለት ቅድስት ቤተ ክርስቲያንን እና የምታስተምረውን ቃሏን ተከተሉ እንጂ የሰው ቲፎዞ ሁራችሁ ገሌማ እንደዚህ ነው እያላችሁ የሚያስቀይማችሁ ሰው ስታገኙ ከቤተ ክርስቲያን ልትርቁ አይገባም። ስለ ቅድስት ቤተ ክርስቲያን ሲያስተምር የነበረ ሰውዬ የሆነ ሰዓት መናፍቅ ከሆነ ምን ቤተ ክርስቲያን እገሌ መናፍቅ ከሆነ ምን ቄስ አለ ብለን ምን ከሆነ እኛ ክርስቲያኖች አይደለም። ቅድስት ቤተ ክርስቲያንን ሳይሆን እየተከተልን ያለ ነው አንድ ግለሰብ ነው ማለት ነው። ያንን ነው ቲፎዞ ድጋፍ አታድርጉት እያልኳቸው ያለሁት ማለት ነው። አንድ ሰው ሲያጠፋ ብታገኙ፣ አንድ ሰው ሲበድል ብታገኙ የቤተ ክርስቲያን ስርዓት አይደለም በደልን አታስተምር አባቀ ስለዚህ አታስተምር ቤተ ክርስቲያን በደልን ስለማታስተምር ያንን መጥፎ ነገር እየሰራ ያለ ሰው ካለ የቤተ ክርስቲያን ልጅ አይደለም ማለት ነው። ፍትሐዊ አይደለም፣ የቤተ ክርስቲያን ልጅ አይደለም። ያንን በሞላ ስለ ቤተ ክርስቲያን የሚያስተምረውን ሰው እያስተማረ የነበረው ሰው የሚያስተምረው ትምህርት እኛን የሚጠቅመን እኛን የሚገሰንና የሚመለሰን ከሆነ እኔ ያዘው እዛ ውጭ ሰውየውን ልታመልኩት ነው? ምን ልታደርጉት ነው? እስኪ ንገሩኝ። እውነት ምንም እንደው ዝም ብላችሁ የማይደረግ ነገር አታድርጉ። ማስተማር የምትችለዋን ቅድስት ቤተ ክርስቲያንና ስርዓቷንና በውስጥ ያሉትን መጽሐፍት ያልተበረዙትን ትክክለኛ የቤተ ክርስቲያን ልጆች አባቶቻችን ያዘጋጁትን ስርዓት ተከትለን መሄድ፣ ከዛ ውጭ ግን ያሉትን ካህናት መምህራን ከሆኑ ሁሉንም መምህራን በኩል አይን ማየት አለብን ሲያስተምሩ በኩል። አንድ ነገር ልንገራችሁ፣ በቤተ ክርስቲያን አገልግሎት መድረክ ላይ የሚሰብከው ሰባኪም ማህሌት ቆሞ የሚያድረው ሰባኪም በረከታቸው እኩል ነው። ከፍ ዝቅ የሚልበት አንዳችም ነገር የለም። ስለዚህ አንዱን ከፍ አንዱን ዝቅ የምታደርጉ ካላችሁ በእርግጠኝነት ተመለሱ እንዴ!
ውስጥ ላይ አድረው የሚያገለግሉት ካህናት መድረክ ላይ ወጥቶ የሚሰብከው ሰባኪም ሁለቱም እኩል ክብር አላቸው። በቤተ ክርስቲያን እኩል ጸጋ አላቸው። አንደኛው ከአንዱ ከፍ ዘቅ አይልም። በሌላ የጸሎት ማዕረግ ግን የሚለያዩበት ነገር ይኖራል። የራሳቸው ብቃት ሊኖር ስለሚችል ማለት ነው። አንደኛው ቤተ ክርስቲያን ብቻ የሚያገለግል ሊሆን ይችላል። ትጋሃሊዎች ላይኖረው ይችላል። ያ የራሱ ክብር ነው። ያ የራሳቸው ክብር ከፍ የሰው ውጭ ግን ቤተ ክርስቲያን ላይ ያለው የሚወርደው መንፈስ ቅዱስ ግን ለሁሉም ነው ብራችን ሰጥቶ የሚሄድ እንጂ አንዱን ከፍ አንዱን ዝቅ አድርጎ አይደለም። ስለዚህ ያ ከፍ ዝቅ የማያደርግ መንፈስ ቅዱስ ለሚጎበኘን እኛ ማን ሆነን ነው አንዱን ከፍ አንዱን ዝቅ የምናደርገው? እጅነን የምናደርግ ካለን ለሃይማኖታችን መሸርሸር ትልቅ ድክመት ስለሆነ መጠንቀቅና ማስተካከል አለብን ማለት ነው። ሌላኛው ደግሞ ስለ ቅድስት ቤተ ክርስቲያን የሚያስተምሩን ትንሽ ትልቅ ብለን መናቅ የለብንም። አንድ ሰው እግዚአብሔርን ሁል ጊዜ ማመስገን አለብን ብሎ ይችን ቃል ብቻ ተናግሮ ከመድረክ ላይ ቢወርድ አሜን፣ እውነት ነው፣ እግዚአብሔር ማመስገን አለብን ብለን መቀበል ነው እንጂ ይሄ ደግሞ ምን አስተማርን፣ ይህም ብቻ ተናግሮ ወረደ ልንል አይገባም። ይችን ቃልስ እንድናገርና እንድንሰማ ያደረገልን እግዚአብሔር አይደለምን ብለን ልናመሰግን ነው የሚገባው ማለት ነው። ሌላው በጣም መጠንቀቅ እና ማሰብ ያለብን ነገር ስለ ምጽዋት ማለት ነው። ስለ ምጽዋት ቅድስት ቤተ ክርስቲያን የምታስተምረን ምንድን ነው? አዎ በአደባባይ የሚሰጥ ምጽዋት ሊኖር ይችላል፣ በስውር የሚሰጥ ምጽዋት ሊኖር ይችላል። ሁሉም ክብር አለው። ነገር ግን በአደባባይ ለምሳሌ የሚሰጥ ምጽዋት አለ። ዓመት በዓል ሲደርስ በአደባባይ የኔቪት የተቸገሩትን ሰብስበው በሚገኙበት ቦታ ማብላትና መመገብ ክብር ያስገኛል፣ ከንቱ ውዳሴ አይደለም። ነገር ግን ያን ነገር ስናደርገው እታይታ የምንል ከሆነ በከንቱ ውዳሴ እንዲጠፋ ራሳችን ወደ ለምደን ስላደረግ ነው መጠንቀቅ አለብን። ሌላኛው ደግሞ ልንከፍርና ልንጸድቅ ከፈለግነ መስዋዕት ስንመጸውት ማድረግ ያለብን ንገራቸው። በአካባቢያችን ለምሳሌ እንትን የሚሉ ሰዎች ሊኖሩ ይችላሉ። አተው ኑሯቸው ያቱ ጀግና ሆነ አሁን ጊዜ ጣላቸውም፣ ሀብታም ሆነ አሁን የደህዩ ሰዎች ይኖራሉ። ሊለምኑ ያፈሩ ሊኖሩ ደግሞ ያቃታቸው ማለት ነው። ስለዚህ በአካባቢያችንና በጎረቤታችን እንደነዚህ አይነት ሰዎች ካሉ እነሱነን በመጎብኘትና በመጠየቅ የማታልፈውን ሰማያዊት ቤታችን መስራት አለብን። በሰማይ ብል የማይበላውን ሌባ የማይሰርቀውን ገንዘባችን ማከማቸት አለብን። ለሌቢጤ መመጽወት ማለት ለእግዚአብሔር ማበደር ነው። ይህም ማለት ለእግዚአብሔር ማበደር ነው ማለት እግዚአብሔር የሚያጣ የሚቸግረው ሆኖ ሳይሆን በሰማይ ከእግዚአብሔር እንቀበለዋለን። እግዚአብሔር ይሰጠናል፣ እግዚአብሔር ያስቀምጥልናል ማለት ነው። አሁን ለምሳሌ ባንክ ቤት ብትበደሩ ለባንክ ብትሰጡ የእናንተን ገንዘብ እየበላ ከእናንተ ከምታገኙት በላይ ነው የሚያተርፍባችሁ። እኛ ግን አንዲት ሳንቲም ለእግዚአብሔር ብንሰጥ ያቺ ሳንቲም ብዙ እልፍ ሆና አጠብቀናለች። እንዴት ቢባል ሌባ አይሰርቃትም። ባንክ ቤት ያስቀመጥነውን ገንዘባችንን ወበዴ መጥቶ ሌባ ዘራፊ መጥቶ ሊያጠፋው ብል በልቶ ተዘርፎ ሊቀር ይችላል። እኛም ሳንበላው ልንሞት ይችላለን። ለእኔ ቤት እየሰጠነው ግን በሰማያዊት ቤት ለዘላለም ማንም ሳይነካው ይጠብቀናል። የሚጠብቀን ዘላ በስጋዊ በሚያልፈ ህይወት የሰጠነው ዘላለማዊ በሆነ ህይወት ይጠብቀናል። በሚያልፍ አሁን መሬትን እናልፋታለን አደለ? እዚህ ጋር እንሞታለን። ሁላችን ቁመና እንደቃ እንቀርም። ጀግና ያልነው ሲሞት ሁሉ ሲያልፍ አይተናል። እኛም እንደዛ እናልፋለን። እግዚአብሔር የሚያዘጋጅልን ገንዘብ ዘላለማዊ ህይወት ነው፣ በስጋ በሚያልፍ ሰጠን ማለት ነው። ስለዚህ የማያልፈውን ህይወት ለማግኘት ከከንቱ ውዳሴ እርቀን በጣም የደመቀ ብርሃን እንዲኖረን ቁጥራችን እንደ ፀሐይ ከሚያበሩት ጋር እንዲሆን ያለ ስስት፣ ያለ ምንታውየ፣ ያለ ጥርጣሬ መስጠት አለብን። ለሌቢጤ ስንሰጥ ስንመጸውት ወይም መልእክት አድርስልን ብለን ስንሰጥ ከልባችን ሊሆን ይገባል። የእኛ መስጠት ከልባችን ይሁን እንጂ ያ ሰው ቢበለው ባይበለው ምን ጨነቃችሁ እናንተ? ያ ሰው በለው አልበለው ምን ጨነቃችሁ? የእናንተ ክብር ይቀራል መስሏችሁ? አይቀርባችሁም እኮ እውነት ነው ብላችሁ ያው ጊዜ ምስክሬ ነው። እናንተ ያንን ገንዘብ ሰጣችሁት ያ ሰው በእርግጥ እንዲደርስ አድርጋችሁ መስጠት በጣም ተገቢና ጥንቃቄ ያስፈልጋል። ነገር ግን ያ ገንዘብ ሰጣችሁት ባይደርስ እናንተ የሰጣችሁት ምጽዋት ከደመና በታች የሚቀር መስሏችሁ ነው? አይቀርም። ይህንን ብላችሁ የምታስቡ ካላችሁ ማስተካከል አለባችሁ። ይህንን ቃል ከሰማችሁ በኋላ በልባችሁ ላይሆነ ጥርጣሬ ካለ ግን ባታደርጉት ይሻላችኋል። ፈጽማችሁ ገንዘባችሁን ከኪሳችሁ አታውጡት። ይጨቂ ለርእሱ ይዘግብ ለባዕድ የተባለው ገንዘባችሁን ገንዘባቸውን ለራሳቸው አዎ ለገዛ ወገናቸውና ለራሳቸው የሰሰቱ በምቀኝነት የሚኖሩት በሴራ በውሸት በተለያየ የሐሰት ምክር በውሸት ሰውን ለመኮነን የሚጣደፉት እነዚህ በሞላ ገንዘባቸውን ለጥላት ያከማቻሉ። አይደለም እነሱ ሊበሉት የገዛ የስጋ ልድት ያለው የማይበለውም ያልተወለደ ጥላት ይወርሰዋል ይላል። ስለዚህ ያ እንዳይሆንባችሁ እናንተ ምጽዋታችሁና ስጦታችሁ በፍቅርና በእምነት ሊሆን ይገባል። ገና ስትሰጡ በሰማይ እንደምታገኙት አስባችሁ ለእግዚአብሔር ሰጥታችሁ ለልባችሁ ለእግዚአብሔር በልባችሁ ነግራችሁ ስጡት። እዛ በኋላ ላለው ግን በከንቱ ውዳሴ ለመጣደፍ ባትደክሙ ጥሩ ነው። ምክንያቱም
እናንተ ሰማያዊ ክብራችሁ በስጋ ፍልስፍና እንዳይቀርባችሁ፣ ይህንን አይነት ጥርጣሬ በልባችሁ ይህንን አይነት የመሰለ ምንታው የካለ አታድርጉት፣ ይቅርባችሁ። እኔ የምመክራችሁ ትክክለኛው ምክር ነው ማለት ነው። ግን ያለ ጥርጥር የምታገኙባት ክብር እነ ቅድስት ክርስቶስ ሰምራ፣ እነ አፉያ፣ እነ ባሄራን፣ ሌሎች ትላልቅ አባቶች እነ አብርሃም ያገኙትን ክብር ለማግኘት ግን በቃ ልባችሁ በንጹህ ፍቅር በንጹህ እምነት የታጀበ ሆኖ መጽናት አለባችሁ ማለት ነው። ያን ስታደርጉ ነው እግዚአብሔር የእናንተንም ልመና ሰምቶ የልባችሁን መሻት የሚፈጽምላችሁ ማለት ነው። ከዛ ውጭ ግን ከንቱ ድካም፣ ዝም ብሎ የነሐስ ጩኸት እንዳይሆንብን መጠንቀቅ መቻል አለብን ስል በአክብሮት እጠይቃለሁ። ሌላው ደግሞ ወደ ቤተ ክርስቲያን ስንሄድ አለባበሳችን ክርስቲያናዊ አለባበስ፣ ክርስቲያናዊ ስርዓት ሊኖረው ይገባል ማለት ነው። ይህም ማለት ምንድን ነው? ክርስቲያን ሲለብስ፣ ክርስቲያን ሲራመድ ስርዓት አለው። ክርስቲያን ሲራመድ ሲለብስ ስርዓት አለው ማለት እንደ መናፍቃን እንደ አላውያን የተገላለጠ አይደለም። በቤቱም ሲኖር የተገላለጠ አይደለም። አንዛለፍ። የማይሆን የኢሉሚናቲ ቃል አንቀበል ማለት የኢሉሚናቲ ቃል ምንድን ነው? ፋሽን ነው ብለን ከቤተ ክርስቲያን አስተምሮ ውጭ የሆነ ሰውን መዘለፍ ያለ ስሙ እሱ አንቱ ማለት ነው። እንልመድ፣ እንዋቅበት። እስኪ አሁን እንደው ብድግ አድርጎ ትላልቅ አባቶችን አንተ የሚሉ አሉ፣ የከተማ ልጅ ነን ብለው። እርግጥ የምንድን ነው? የአስተዳደግ ችግር ነው። ይህንን እናት አባቶቻቸው ወላጆቻቸው ባያስተምሯቸው ማለት ነው። እኛ ታዲያ እንድንከብርና የእናት አባቶቻችን ምርቃን እንዲደርሰን ምንድን ማድረግ ያለብን? አንቱታ ለልጆቻችን ማስተማር፣ ክብር ትትናን ማስተማር፣ ትልቁንም ትንሹንም አንቱ ማለት አለብን። እንደገና ደግሞ ገሌ የተማረቄስ ነው ገል አሁን ንስሐ አባት ስንይዝ በጣም የክርስቲያን ልጆች ከሆነና ክርስቲያን ከሆነ ንስሐ አባት ስንይዝ አባትነቱን መርጠን መያዝ አለብን። እዛ በኋላ ግን ስንይዝ ገሌ የተማረን ገሌ አልተማረን ብለን አባት ስልጣነ ክህነት ያለውን ማማረጥ የለብንም ማለት ነው። ስልጣነ ክህነት ካለው ካህን ከሆነ አባት ልናደርገው ይገባል እንጂ እገሌ ነው ትክክለኛ አባት እገሌ ነው ጅል አባት ብለን የምንከፋፍል ከሆነ ይሄ ክርስቲያናዊ መገለጫ አይደለም። በሕግ አምላክ መጠንቀቅ አለብን። በአዛኝቷ በእግዝእትነ ማርያም ነው ምለምናችሁ። ምክንያቱም ማለት ነው ቅዱስ አባ ሕርያቆስ የተናቀ ካህን ነበረ። አባ ሕርያቆስ የተናቀ ካህን ነበረ። እምነቱ የጸና ኦርቶዶክሳዊ ተዋሕዶ ነው። ግን በእውቀት በትምህርት የኔ ቢጤ ነው። አዲያ በዚህ ጊዜ አብረውት ያሉት ካህናት እንደ ዘመኑ እንደዚህ ትውልድ ምን ብለው መከሩበት መሰላችሁ? የቅዳሴ ትምህርቱ ብዝም ስለማይችል እንፈትነው አሉ። እሱ ግን እውቀት የለውም፣ ግን ትትና አለው፣ ክብር አለው፣ ስርዓት ያውቃል፣ ትትና አለው። ትትና ስላለው እግዚአብሔርን ስለሚፈራ ስለሚያገለግል ቤተ መቅደስ ሲገባ ይህን ቀድስ አሉት። እሱ ምን አለ? እንግዲህም መብራን ታውቃለች አለ። እዛ በኋላ ቅዳሴ ማርያምን ጎሳ ልቤ ቃለ ሰናይ ብሎ ጀምሯል ማለት ነው። የተናቀው ካህን የእመቤታችን ድርሰት ደረሰ። በሞላ ለክብርና ለበረከት የበቁት የተናቁትና የተገፉት ካህናት የተገፉት አባቶቻችን ናቸው። ትሑታን አባቶቻችን ናቸው እንጂ ከላይ የተቀመጡ ስልጣን የፈለጉት ታሪዋን እታይ እታይ ያሉትን እታይ እታይ የሚሉትን መንፈስ ቅዱስ እያድርባቸዋል እንዳይመስላችሁ። እታይ እታይ ምክንያቱም እታይ እታይ ያለው ዲያብሎስ ወደ ታች ወረደ እንጂ መች ከፍ አለ? ኢየሱስ ክርስቶስ በወንጌሉ እኛለን እናንተ ከፍ ከፍ ትሉ ዘንድ ራሳችሁን ዝቅ አድርጎ አለን እንጂ መች ራሳችሁን ከፍ ከፍ አድርጎ አለ? ኢየሱስ ክርስቶስ ትሑታንና የተናቁትን ተከተሏቸው እነዛ ወንጌልን እየፈጸሟት ነው በመኖር አለን እንጂ በከንቱ ውዳሴና በተሪዮ የሚጓዙትን ተከተሏቸው አላለንም። ስለዚህ ያላለንን ቃል አንፈጽም። እታይ እታይ እያሉ በመድረክ ሲያስጨበጭቡ እልል ሲሉ የከረሙት የካዱ ጊዜ መናፍቅ ልትሆን ነው? ለምን እንደዚህ ታደርጋላችሁ? ይልቅ ማርና ወተት የሚያፈልቁትን እርፍ ብሎ የተቀመጡትን እነዛን ማን ጠይቃቸው? ለምሳሌ ማር የሚገኘው ከቀፎ ነው አደለ? ቀፎውን ግን ስንመለከተው የእውነት ያ ማር የሚወጣበት ይመስላል? የምታዘጋጀዋ ንብስ ጥበበኛ ትመስላለችን? አትመስልም። ስለዚህ እኛ ጥበብ የሚገኘው እውቀት የሚገኘው እግዚአብሔር ስርዓት የሚገኙት ከተናቁት ከደሳሳ ጎጆ ካሉት እንጂ በወርቅ ከተጫሙት አይደለም። በወርቅ የተጫሙ ደጋጎች የሉም እያልኩ አይደለም። ነገር ግን በወርቅ የተጫሙት ደጋጎች ሰዎች ቢኖሩም እነዛ ትንሾች ናቸው። እንደገና እነዛን ደግሞ አናገኛቸው። ከኛ በላይ ቀድመውን ሄደዋል። ገንዘባቸው ያ ወርቅ ሁሉ ቀድሞ በሰማይ ተሰርተዋል።
ምክንያቱም የምድራዊ ህይወት ስለማያስደስታቸው የማያልፈውን ህይወት ነው የሚሰሩት። እንደገና በስጋ እንኳን ልጅ ወለዱ ቢሆን ልጆቻቸው ከሃይማኖት ሳይወጡ እየጸኑ እንዲሆኑላቸው እግዚአብሔርን እየለመኑ ለነቢቴ እየመጸወቱ ካህናትን እየዘከሩ ቤተክርስቲያንን እያሰሩ ነው የሚኖሩ ማለት ነው። ታዲያ እነዚህ የማያልፈውን ብል የማይበለውን ሌባ የማይሰርቀውን በረከት ያገኛሉ። አንዱን ከላይ ከፍ ዝቅ እያደረገ የሚመለከተው አንዱን ጻድቅ ከአንዱ ጻድቅ የሚያበላልጥ፣ አንዱን ካህን አንዱ ከአንዱ ካህን የሚያበላልጥ፣ አንዱን ዲያቆን ከአንዱ ዲያቆን የሚያበላልጥ፣ ከፍ ዝቅ የሚያደርግ አንዱን ምእመን ከአንዱ ምእመን የሚያበላልጥ፣ አንዱን መልከ ቆንጆ አንዱን መልከ ጥፉ የሚል፣ አንዱን ደህና አንዱን ክፉ፣ አንዱን ቀይ አንዱን ጥቁር የሚያደርግ ነገር የሚሰነጥቅ በሞላ የእግዚአብሔር መንግስት አይወርስም። የእግዚአብሔር መንግስት ያው ስለዚህ እኛ የምናደርገው ነገር ሁሉ የእግዚአብሔርን መንግስት የማይወርስ ስራ ከሆነ መጠንቀቅ መቻል አለብን። የእግዚአብሔርን መንግስት የሚወርሰና ሁሉን ለእግዚአብሔር ሰጠን የምናምነው ከሆነና እምነታችን እንደ አባቶቻችን የጸናና ፍጹም ሲሆን ነው ማለት ነው። አንዱን ከፍ ዝቅ ማድረግ መሳለቅ፣ በእግዚአብሔር ቃል አንድ ጥቅስ አውጥቶ መሳለቅና መዛለፍ ክህደት ነው። ስለዚህ ይህንን ላለማድረግ መጣር መታገል አለብን። እኛ በጣም አማኞች፣ ትክክለኛ ስርዓት የምናከፍል፣ ሃይማኖታችን በዋዛ ፈዛዛ የማንመለከት፣ በሰዎች መካከል ዋዛ ፈዛዛን የማንናገር ከሆነ በጣም ለእግዚአብሔር የቀረብነ ስለምንሆን የሚያጽናና መንፈስ ቅዱስ ከኛ አይለየንም። ማተብ በጥሱ ቤተ ክርስቲያን አትሄዱ የሚል ከሃዲ መንግስት ሲመጣ እንድንበረታ እንድንጸና የሚያደርገንን ሐዋርያትን ያጸናውን መንፈስ ቅዱስ እግዚአብሔር ይልክልናል። መንፈስ ቅዱስም በእኛ ላይ ያድራል። ያ እንዲሆን በሃይማኖት የበረታንና በሃይማኖት የጸናን እንድንሆን አሁን የምላችሁን ሃይማኖታችን የማትፈቅደውን የወረደ ስራ መስራት የለብንም። መምህራንን ስንወዳቸው ስናከብራቸው እንደ አባትነት ልንወዳቸው ልናከብራቸው ይገባል እንጂ ከአንደኛው ካህን ከሌላው ኪዳን ከሚያደርሰው ካህን የሚያስተምረውን መድረክ ላይ ቁሞ የሚሰብከውን የምናበልጠው እና ዝቅ ከፍ የምናደርግ ከሆነ እኛ ተሸውደናል፣ ክርስቲያኖች አይደለን። ለሁሉም እኩል ክብር፣ ሁሉንም ካህናት ሰዓታት ቁሞ ያደሩትን መድረክ ላይ እያስተማሩትንም ሁሉንም አባታችን ብለን ፈልገን ልናገኛቸው ይገባል። ለእኛ መድረክ ላይ ወልቶ ስለታየን አብረን ልናጨበጭብ፣ እነዛ ለእኛ ኪዳን እያደረሱ እየጸለዩ ያሉትን ልንዘነጋቸው ነው? እንደዛ የምናደርግ ከሆነ እኛ ክርስቲያኖች ሳልሆን የዘመኑ ማፊያ ትውልድ ነን ማለት ነው። እንደዛ ላለመሆን ታዲያ ሁሉን በኩል አይንና አባቶቻችን ባስተማሩን የትህትና መንገድ መጓዝ አለብን ስል በአክብሮትና በትህትና እጠይቃለሁ። ይህንን ስናደርግ ነው እኛ የጸናች ሃይማኖት አለችን፣ እንደ አባቶቻችን ብርቶች ነን፣ እንደ አባቶቻችን ደግሞ ትልቅ መልካም የሆነ እውቀት አለን፣ መንግስተ ሰማያት የሚያገባንን ገበያ ሸምተናል የምንለው ማለት ነው። ከዛ ውጭ ግን ዝም ብለን በገዛ ፈቃዳችን የምንጓዝ፣ በገዛ ሀሳባችን የምንናጥ፣ በገዛ ፍልስፍናችን የምንነዳ ከሆነ ግን ያገኘ የሚነዳነ የተሰማራ በበረሃ ያለ ጎሽ ነን ማለት ነው። በበረሃ ያለ ከብት አለ፣ በበረሃ የሚኖርን ከብት ማለት ያ ማለት ከዝም ብሎ የቤተ ክርስቲያን እውቀት የለውም፣ ያ ማለት እረኛ የለውም ማለት ነው። ዝም ብለው የሄዱና ሲያበቁ በጫካው ይኖራሉ። በጫካው ሲኖሩ ወልደው ከብደው ከብቶች ሲኖሩ ጌታ ስለሌላቸው ያገኘ ነው የሚነዳቸው። ጅቡ መጥቶ ሲፈልግ ይበላቸዋል፣ ተኩላ ሲፈልግ ይበላቸዋል፣ አንበሳ ሲፈልግ ይበላቸዋል፣ ሌላ ሌባ ሲፈልግ አርዶ ይበላቸዋል፣ ያገኘ ይነዳቸዋል። እኛም የቤተ ክርስቲያን እውቀት ከሌለን አንዱን ክፍ ዝቅ አድርገን ዝም ብለን ያለ እውቀት የምንናጥ ከሆነ ያገኘ የሚነዳን ያገኘ የሚያሸን እንሆናለን ማለት ነው። ለምን ያን እሆናለን? ያን እንዳንሆን ነው በሃይማኖት መጽናት እንዳለብንና ትክክለኛ የቤተ ክርስቲያን ግንዛቤና እውቀት ኑሮን አባቶችን ጠይቀን ማድረግ ያለብን ክርስቲያናዊ ስነ ምግባር፣ ክርስቲያናዊ መገለጫ ይኑረን እያልኩ የማስተምራችሁ እንጂ እኔ ከእናንተ የበለጠ ከሊቃውንት የበለጠ እውቀት አለኝ ከእናንተ ከጓደኞች ከእህት ከወንድሞች ምእመናን የተሻለ እውቀት አለ ብዬ አይደለም። የያዘውን የወረወረ የጨበጠውን የወረወረ ፈሪ አይባልም ስለሚባል ያን ለማድረግ ያክል ነው ማለት ነው። ስለዚህ እናንተ ደግሞ በጣም የምትበረቱት ከኔ የጠነከራችሁት ወንድሞቼ በጸሎት ትረዱኝ ታግዙኝ ዘንድ በመብርሃን በእግዝእትነ ማርያም ስም እጠይቃችኋለሁ ማለት ነው። ሌላው ደግሞ ማለት ነው ወደ ቤተ ክርስቲያን በምንሄድበት ጊዜ እታይ ተሪዮ ማብዛት የለብንም። በቃ ከቻል ሌሊት ካልቻል ደግሞ ጠዋትም ስንሄድ ትሁት መሆን አለብን። ጸሎት ደግሞ የምትጸልዩት ወንድሞች ቤተ ክርስቲያን ሄዳችሁ ቅዳሴ ላይ አትጸልዩ። እሺ፣ ቅዳሴ ላይ መዝገበ ጸሎት አውጣታችሁ አትጸልዩ። ዳዊት አውጣታችሁ አትጸልዩ። በጣም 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 ኖር ነው። ቅዳሴ ላይ የሚጸልይ ሰው እንደው እንዴት አድርጌ ልንገራችሁ። አሁን ከፀሐይ ላይ ሻማ ይበራል ይበራል በሉኝ። እውነት አይበራም። እሺ
ከፀሐይ ላይ ሻማ የማይበራ ከሆነ ደግሞ በቅዳሴ ጊዜም ሌላ ጸሎት የግል ጸሎት አይደረግም። ለምን ይባል? ከቅዳሴው የኔ ጸሎት ይበልጣል ማለት ስለሆነ ማለት ነው። ከቅዳሴው በቅዳሴ ላይ ጸሎት ማድረግ ማለት ከቅዳሴው ላይ ከቅዳሴው በላይ የኔ ጸሎት ነው። ቀድሞ እግዚአብሔር የሚደርስ የሚሰወን መስዋዕት እኔ ጸሎት አይበልጥም፣ የኔ ጸሎት ይበልጣል ማለት ነው። በቅዳሴ ጊዜ ጸሎት ማድረግ። ስለዚህ በቅዳሴ ጊዜ ጸሎት የምታደርጉ መዝገበ ጸሎት አውጥታችሁ የምትጸልዩት ወንድሞች ከዛሬ ጀምሮ ማስተካከል መቻል አለባችሁ ማለት ነው። ለምን ቢባል በቅዳሴ ጊዜ ቅዳሴውን ቁሞ ማስቀደስ ነው። በቅዳሴ ጊዜ ስጋው ደሙ መቀበል የምትችሉ ሰዎች ተቀበሉ። የምትችሉ ሰዎች ስትቀበሉ ስጋው ደሙ ምን ይሆናል መሰላችሁ? በጣም ትልቅ በረከትና ጸጋ፣ ትልቅ ቃል ኪዳን ይገኛል። ያ ትልቅ በረከትና ቃል ኪዳን እንዴት ይገኛል ካላችሁኝ፣ አዎ ስጋው ደሙ ስንቀበል በፈሪሃ እግዚአብሔር በትህትና በመንቀጥቀጥ ንስሐ በመግባት በማልቀስ አይገባኝም በማለት በፈሪሃ እግዚአብሔር ነው እንጂ ሊሆን የሚገባው እንደው ዝም ብሎ ዘሎ ዝግድጉ የሚባልበት አይደለም። ይህን ስናደርግ ነው ስጋው ደሙ መቀበላችን የእውነት የሚሆነው ማለት ነው። ስጋው ደሙ ስንቀበል ደግሞ ከእግዚአብሔር ጋር ለመገናኘት እንጂ ስጋው ደሙ ይቀበላል ገሪ ቆራቢ ነው ለመባል መሆን የለበትም። ይህን ካደረግነ ምን ይላል መሰላችሁ? ካህኑ በቅዳሴው ላይ ይህንን በልቡ ቂም በቀል ይዞ የሰው ንብረት ቀምቶ ይህን ስጋው ደሙ ቢቀበል ስጋው ስጋ መለኮት ሆኖ ያቃጥለዋል፣ ደሞ መያ ሆኖ ያጠፋዋል ይላል። ስለዚህ እኛ ስጋው ደሙ ስንቀበል ከቂም በቀል ርቀን፣ የሰው ገንዘብ ወስደን ከሆነ መልሰን፣ ንስሐ ካልገባን ንስሐ ገብተን፣ ከተጣላነ ታርቀን፣ ከቤታችን ሁሉ ፍቅር ሆነን ነው እንጂ መቀበል ያለብን። ይህ ሁሉ ሳንሆን የምንቀበል ከሆነ ባናደርገው ይሻላል፣ በእኛ ላይና በትውልዳችን ላይ የማያልቅ እሳትን ስለሚያነድ ማለት ነው። ሌላኛው ደግሞ ስጋው ደሙ መቀበል የማትችሉት ደግሞ ምን ማድረግ አለባችሁ መሰላችሁ? አስቀድሱ። የሚያስቀድሰው የሚያገኘው ዋጋ ቀላል ይመስላል። የሚያስቀድሰው የሚያገኘው ዋጋ ቀላል ይመስላል። ስጋው እንደው ልገራችሁ ማለት ነው ሁል ጊዜ ያስቀድሱ። ስጋው ደሙ መቀበል የማትችሉ ሰው እስኪ ያስቀድሱ። የሚያስቀድሱ የሚያገኙ ዋጋ ምን አይነት ዋጋ መሰላችሁ? የጥጦስን የፈያታዊ ዘይማንን ዋጋ ነው የሚያገኙ ማለት ነው። ስናስቀድስ ምንድን ነው? እግዚኦ በከመ ምሕረት ከነጽረኝ፣ በቸርነት ተመልከተኝ፣ በቸርነት ተመልከተኝ፣ በምሕረት ይቅር በለኝ፣ በምሕረት ተመልከተን፣ በምሕረት ይቅር በለን፣ በቸርነት እየን፣ በምሕረት አይኖች ተመልከተን እያልነ ወደ እግዚአብሔር ስናመለከት እግዚአብሔር ልመና ጸሎታችን ይሰማናል። እግዚአብሔር የእኛን ልመና ጸሎት እንዲሰማንና ኃጢአታችን እንዲያስተሰርይልን ክብርና ጸጋ በረከት እንድናገኝ ያለመታከት ሁል ጊዜ ወደ እግዚአብሔር ስናመለክት ትህትናችን አይቶ እግዚአብሔር የሚያጸና መንፈስ ቅዱስን ይልክልናል። እንደ አባቶቻችን የጸናን ጽኑዎች እንሆናለን። ማንም እንዲያገኝ የማይነዳን እንሆናለን ማለት ነው። እኛ ራሳችን ከምእመንነት ወደ እረኝነት እናድጋለን። እረኝነት ብዙ አይነት ነው። የካህናት እረኝነት የተሰጣቸው ሁሉን እንዲጠብቁ ነው። አሁን ለምሳሌ እናት አባት እረኛ ነው ለልጆቹ እረኛ ነው። ልጆቹን እኮ እናት አባት ነው ማነጽ ማስተማር ያለበት። ህፃናት ወደ ቤተ ክርስቲያን እየሄዱ ወንጌል እንዲማሩ፣ የቤተ ክርስቲያን ትምህርት እንዲማሩ፣ የቤተ ክርስቲያንን ባህል እንዲያውቁ፣ የቤተ ክርስቲያንን ስርዓት እንዲያውቁ፣ በጥበብ በማስተዋል እንዲያድጉ ማስተማር፣ መምከር፣ ማሳደግ፣ መገሰጽ ያለበት እናት አባት ነው። እናት አባት ደግሞ ጥሩ እረኛ ነው። ልጅ ሲያጠፋ በጣም ይመክራል ይመክራል፣ እምቢ ካለ ይቆነጥጣል። መጽሐፈ ሲራክ ልጅ ሲያጠፋ ይላል ልጁ ሲያጠፋ ዝም አትበሉ፣ ምከረው፣ ስራው፣ ቅጠው። በጣም ካጠፋ ለሰማ ካል ወገቡ እስኪላጥ ድረስ ግረፈው ይላል። በዘንድሮ መብት ነው እያለ ወዲያውኑ እናቱን አባቱን እየተሳደበ ያድጋል። መጨረሻ ላይ ዝም እንለዋለን። መጨረሻ ላይ እኛ ከመሳደብ አልፎ ይገለናል ማለት ነው። ስለዚህ ያ ክፉ ነገር በኛ ላይ እንዳይፈጸም እንዳይገለን ሌላም ሰው እንዳይገልና እርስት እንዳያስነቅለን ከእግዚአብሔር ቤት እንዳይለየን ምንድነው ማድረግ ያለብን ማለት ነው? ሰው እንዲያድጉ ትሁታን እንዲሆኑ በልጅነታቸው መቅጣት አለብን። ለምሳሌ አንድ አትክልት አለ በጓሯችን ይበቃ መንገድ የሚቀይስ ከሆነ ማለት ነው። ለምሳሌ ያን አትክልት የሚስተካከል ቀጥ የሚል ከሆነ በለጋነቱ ከሆነ ይስተካከላል። ካደገ በኋላ ግን ይሰበራል፣ አይስተካከልም ማለት ነው። ልጆችም ቢሆን ካደጉ በኋላ መቀጣት የለባቸውም። ካደጉ በኋላ ምክርና ውይይት ነው እንጂ ቅጣትና ተግሳጽ በዛም አያስፈልግም። ምክንያቱም ስለሚያድጉ አይምሯቸው ከፍ ስለሚል ይከፋቸዋል፣ ሰውነታቸው ስለሚጠጥር ይከፋቸዋል። ምክሩን አልቀበልም ከማለት አልፈው ሊያጠቁን ሁሉ ስለሚችሉ መጠንቀቅ አለብን። የማስተማር ጊዜያችን ማወቅ አለብን። ልጆችን በልጅነታቸው እንጂ ማስተማር ካደጉ በኋላ መገሰጽ ጥርሴን አርግፍልኝ ማለት ነው። ስለዚህ ያ ከመሆኑ በፊት የእናትና የአባትን ስራ ታውቃችሁ ልጆቻችሁን እንደው ዝም ብሎ ሲያጠፋ በሰው ጎረቤት ልጅ ጋር ተጣልቶ ሲመጣ የሌል ልጅ ማን የነካው ብሎ ሆዶ ከመጋጠም የገዛ ልጅ አጥፍቶ ከሆነ በደንብ አድርጎ መቆንጠጥ። ሌላኛውም እንደዛ ሲሆን አሁን ዘንድሮ ሰው ጎረቤትና ጎረቤት ቡና የማይጠጣው
ተገናኝቶ የማይነጋገሩ በልጅ ጠብ የተነሳ ነው ማለት ነው። ስለዚህ ያ መሆን የለበትም። ለምንድን ያ ታደርጋላችሁ? ያንን አታድርጉ። በምክክር በውይይት በሰላምና በፍቅር ለመኖር ልጆቻቸው የእናንተ ልጆች ከተቀጡ ከተስተካከሉ ከጎረቤት ደው ነገር አይጭሩም አይጣሉም። ልጅ ነገር ሲሰራ መስማት ያንን ማድረግ የለባችሁም። በልጅ እና በሴት የመጣ ነገር አገር ያፈርሳል ይባላል፣ ድሮ ህፃን እያለን ስንሰማ ማለት ነው። ስለዚህ ነገረኛ ከመሆን መቆጠብና መታገስ በጣም አስፈላጊና ትክክል የሆነው ነገር ስለሆነ መጠንቀቅ መቻል አለብን። እናም አገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊ ተዋህዶን እግዚአብሔር አምላክ ይጠብቅልን። ሌላው ደግሞ በመጨረሻ አሁን ምን መሰላችሁ የምነግራችሁ ደግሞ ቅዱሳን መካናትን፣ ቅዱሳን አድባራትን መሳለም፣ ታሪካቸውን ማወቅ። አሁን ወደ ቅዱሳን ገዳማት፣ ወደ ቅዱሳን አድባራት ስንሄድ እንዶ ዝም ብለን ደርሶ መመለስ ሳይሆን መሳለም፣ በዛ የቅዱሳኑ ቃል ኪዳን የቅዱሳኑ በረከት እንዲደርስን ልባችን እየነገርን ማልቀስ ማንባት መቻል አለብን። ያን ስናድርግ የተሰጣችሁ ቃል ኪዳን በእኛ ላይ ያድራል፣ ይመጣልናል ማለት ነው። እንደገና ደግሞ ታሪኩን ማወቅ የቦታውን የሄድንበትን ታሪክ ዋናውን ዓላማ የቦታውን ታሪክ ጽፈን አትተን ተምረን መያዝ፣ ከርንም ለልጆቻችን ማስተማር። ምክንያቱም እኛ ያየነውን በረከት ልጆቻችንና በእኛ በጎን ያሉን ሰዎች እንዲያውቁት በአጠገባቸው ላሉት ሁሉ መንገድ። ምክንያቱም እኛ ያየነውን በረከት እነሱ ለማግኘት ይጣደፋሉ ማለት ነው። ስለዚህ እኛ ይህንን መጥፎ ያልሆነውን መልካም የሆነውን ነገር ወደ ቤተ ክርስቲያን ስንል ለልጆች የነገርናቸው ጊዜ ልጠገባችን ላሉ ላላዩ ሰዎች ስንነግራቸው በእኛ ምክንያት ያንን ቦታ ያዩትና እነሱን በረከት ጸጋና ተድላ ያገኛሉ። ጸጋና ተድላ በረከት ደግሞ እነሱ ሲያገኙ በእነሱ ምክንያት በእኛ ምክንያት ስለሆነ ያንን ቦታ ያዩት፣ ያንን ቦታ በማሳየታችን ደግሞ የምናገኘው ጽድቅና በረከት አለ ማለት ነው። ምክንያቱም አንድ ሰው ተንኮልና ኃጢአት አስተምሮት ያኛው ሰው ተንኮለኛና ኃጢአተኛ ቢሆን ያ ተንኮል የሰራው ሰው ብቻ ሳይሆን ቅጣት ያለበት ያሳየው ሰው ሁላ ጭምር ነው ማለት ነው። ስለዚህ አሁንም በረከትና መልካም ቦታ የሚገኝበትን ለሰዎች ስንነግርና ስናሳይ ማለት ነው እነሱ ብቻ ሳይሆኑ በረከት የሚያገኙት እኛም ያሳየናቸው በረከትና ጸጋ እናገኛለን ማለት ነው። በነገራችን ላይ አሁን ልንገራችሁ፣ አሁን ያለሁት ቅዱስ ላሊበላ ከተማ ነው። ያለሁበትን ቦታ ልንገራችሁ። ቅዱስ ላሊበላ ከተማ ቅዱስ ሚካኤልን ለማክበር ላሊበላም በዓለ እረፍቱ ስለሆነ ሰኔ 12 በዓለ እረፍቱ ስለሆነ ቃል ኪዳኑ ስለሆነ የቅዱስ ላሊበላ ያንን በረከት ለማግኘት ብዬ ቅዱስ ላሊበላ ከተማ ነው ያለሁት ማለት ነው። አሁን የቅዱስ ላሊበላን ቤተክርስቲያን እየተዘዋወርኩ እያየሁ አሁን ያለሁበት ቦታ ደግሞ ይምርሃ ይቅርታ፣ አሁን ያለሁበት ቦታ ደግሞ ናአኩት ወላብ ነው ማለት ነው። ናአኩት ወላብ ወደ ቅዱስ ላሊበላ ስንገባ ቀድመን የምናገኘው ከተማ ሲሆን ከከተማው ደግሞ ወደ ላሊበላ እየሄድን በቀኝ በኩል የሚገኝ በጣም ድንቅና ምስጢራዊ ቦታ ነው ማለት ነው። እናም ንጉሱ ናአኩት ወላብ የቃል ኪዳኑ ታቦት ያለበት ትልቅ በረከት የሚገኝበት ቦታ ነው። በሌላው ዓለም የምትገኙ ይህ ቪዲዮ የደረሳችሁ እህት ወንድሞች፣ ኢትዮጵያ ውስጥ ያላችሁ ኢትዮጵያ ውስጥ ስትመጡ በደንብ ታዩትና ትመለከቱት። ቃል ኪዳኑንም ታገኙ ዘንድ ጸበሉን ጠጥታችሁ ከደዌ ስጋ እንድትፈወሱ፣ ጸበሉን ታምራቱን ሰምታችሁ ደግሞ ከደዌ ነፍስ እንድትፈወሱ በእግዚአብሔር ስም እጠይቃለሁ ማለት ነው። እግዚአብሔር አምላክ ከሁላችን ጋር ይሁን። አሁንም በድጋሚና ስንሄድ ወደ ተለያየ ቦታ ለሰዎች መልካም የሆነውን ነገር እየነገርን እያስተማርን መሄድ አለብን። እናም በምንሄድበት ሁሉ ትሑታንና ደጋጎች ርሩህና አዛኞች ልንሆን ይገባል እንጂ በትቢት የታጀርን በተለይ ትቢታም ሰው የዲያብሎስ ማደሪያ ነው የሚሆነው። ትቢታም ሰው መሆን ከፈለጋችሁ ማደሪያነታችሁን ለዲያብሎስ ለውጣችኋል። መንፈስ ቅዱስን ትታችሁ ዲያብሎስን ዘመድ አድርጋችኋል ማለት ነው። ያ ነገር እንዳይሆንባችሁ የመንፈስ ቅዱስ ማደሪያ ትሆኑ ዘንድ ትሑት መሆን አለባችሁ። ትሑት የሆነ ሰው ነው ከፍ የሚለው፣ የተናቀ ሰው ነው ንጉስ የሚሆነው። ኢየሱስ ክርስቶስ በበረት ተወለደ። ኢየሱስ ክርስቶስ እኮ በዙፋን በዚህ በወርቅ ቤት በግንብ ቤት መወለድ አቅቶት እኮ አይደለም። ኢየሱስ ክርስቶስ ለተናቁትና ለተጣሉት አባት ጌታ የሆናቸውን አዳም ነጻ ያወጣው ዘንድ ከወደቀበት አውጥቶ ወደ ክብር ሊያነሰው እሱ በበረት ወደቀ። አዳምንም መንገዳ ሲፈጥረው ከመሬት ፈጥሮ በገነት ነበር ያኖረው። ግን ገነትን በዲያብሎስ ምክር ወጣ። ከገነት በዲያብሎስ ምክር ሲወጣ ግን ጌታ ይችን ኢየሱስ ክርስቶስ በረኞች መካከል በበረት በዋሻ ተወለደ። የእውነት ይህንን የሚያደርግ አምላክ እኮ ነው። እኛን ጹሙ ሲለን ጹሞ ነው፣ ተሰደዱ ሲለን ተሰዶ ነው። ግን ታዲያ ያን ያደረገ እግዚአብሔር እኛ ለእኛ ብሎ ከሰማይ ሰማያት ወርዶ ከድንግል ተወልዶ አዳምን ነጻ ካወጣ በኋላ እኛን ደግሞ በንስሐ እንመለስ ዘንድ ሕግን ሰርቶልን ሄደ።
እኛ በዚህ ህግ የማንገዘው ምኑ ከብዶ ነው? ከባድ እኮ አይደለም እኮ። ኢየሱስ ክርስቶስ በቤታችን በረከት እንዲትረፈረፍልን እንዲሞላልን እስኪ እንኑረው። መጀመሪያ እንኑረው። አሁን መስማት ብቻ ሳይሆን እንኑረው። ስንሰጥ ምጽዋት ስንሰጥ ከከንቱ ውዳሴ እንራቅ። አሰጣጣችን ፍጹም እምነት ያለው ጥርጣሬ የሞላበት አይሁን። ፍጹም እምነት ያለውና በልባችን አማኞች ትክክለኛ የእግዚአብሔር ሰው መሆናችን በሚገልጸው መንገድና ስርዓት መሰረት እንስጥ። ይህንን ስናደርግ ጊዜ የልባችን መሻት ይፈጽምልናል፣ ጸሎታችን ይሰማልና። ታዲያ ጸሎታችን እንዲሰማልና የልባችን መሻት እንዲፈጸምልን የምናደርገውን ነገር ሁላ ሁል ጊዜ ስናደርግ ለእግዚአብሔር ሰጠን፣ ለእግዚአብሔር ሁሉን አምባ መጠጊያችን አንተ ነህ፣ ያላንተ ማንም የለም ብለን ለእግዚአብሔር መልካም የሆነውን ነገርና የሚያስደስተውን ነገር ሁሉ እናድርግ። ለእግዚአብሔር የምናደርገው ነገር በሞላ የኛ ለእኛ ነው የምናደርገው። ማለት ለእኛ የምናደርገው እኛ ብንመጸውት እግዚአብሔር የሚርበው ሆኖ ነው አይደለም። እኛ እኮ ለዘላለም ብርሃን እንድናገኝ ነው ምንመጸውቱ። ደግ ነገር ሁላ የምናደርገው ለእግዚአብሔር ብለን የምናደርገው ነገር ሁሉ በሞላ እግዚአብሔርን ለማስደሰት ለእኛ ክብርና ለእኛ ማድረግ ነው ማለት ነው። ስለዚህ የእኛ ክብርና የእኛ ደስታ የእኛ ሰላም መሆን ለእግዚአብሔር የምናደርገው ነገር ነው ማለት ነው። አሁን ቤተ ክርስቲያን ሄደን የምናስቀድሰው እኛ ክብር ልናገኝ ነው እንጂ እግዚአብሔርን የሚያመሰግነው ጠፍቶ አይደለም። እግዚአብሔርን እኮ መላእክት ሳይፈጠሩ መሬትና ሰማይ ሳይፈጠሩ 22ቱ ፍጥረታት ሁሉ ሳይፈጠሩ እግዚአብሔር ይመሰገን ነበር። ስለዚህ ይህ ሁላ የምናደርገው ምስጋናን የምናደርገው ለእኛ ለራሳችን ነው ማለት ነው። ለእኛ ለራሳችን ልንከብር ከሆነ ደግሞ እንዴት ለራሳችን እንሰርፋለን? ለራሳችን እንዴት እንሸወዳለን? እግዚአብሔርንማ የራሱ ባህሪ ቅዱስ ስለሆነ ባህሪውን ባህሪው እያመሰገነው ይኖራል። ባህሪውን ባህሪው እያመሰገነው ከኖረ ደግሞ እሱ ሁል ጊዜ ከምስጋና የጎደለ አይደለም። እኛ እግዚአብሔርን በማመስገናችን ምስጉን የሆነው እግዚአብሔር እኛን ያከብረናል። እኛ ለኔ ቢጤ ለተቸገርን በሰጠነ ሁል ጊዜ ሰጪ ሆነው እግዚአብሔር ለእኛ ይሰጠናል። እኛ የተራቡትን ባለበስነ ጊዜ እግዚአብሔር ሁል ጊዜ ልብሱ ገንዘብ የሆነው እግዚአብሔር እኛን ያለብሰናል፣ የሚሰጠው እግዚአብሔር ይሰጠናል። ስለዚህ እኛ መልካም ነገር የምናደርገውና በጎ ነገር የምንሰራው የበለጠ ለመክበር ከእግዚአብሔር ለማግኘት እንጂ ለእግዚአብሔር የምንሰጠው ነገር ኑሮ አይደለም። እግዚአብሔር በባህሪው ሙሉ ነው፣ ሙሉም ነው። ሁሉን የሚያስገኝ ጌታ ነው። ከሁሉ በፊት የነበረ ዛሬም ያለ ዓለምን አሳልፎ የሚኖር ዘላለማዊ ንጉሥ ነው፣ ዘላለማዊ አምላክ ነው። ስለዚህ እኛ በጣም መጠንቀቅ ማስተዋል መቻል ያለብን ነገር የምናደርገው ነገር ለራሳችን መሆኑን አውቀን በእውነትና በርኅራኄ ለእግዚአብሔር ሰጠን ፍጹም እምነት ኑሮነ ማድረግ አለብን ስል በትህትና ጠይቃለሁ። እግዚአብሔር አምላክ ደግሞ አገራችን ኢትዮጵያን ሃይማኖታችን ኦርቶዶክሳዊ ተዋህዶን ይጠብቅልን። በሀገር አንከፋፈል፣ በብሔር አንከፋፈል። ሀገራችን በሰማይ ነው፣ ምድራዊ አይደለም። ስለዚህ ሀገራችን በሰማይ ከሆነ በምድር እውነትን መፍረድ አለብን። እውነተኛ ፍርድ ስንፈርድ ነው አሁን በሰማይ እግዚአብሔር አምላክ እውነተኛውን ፍርድ የሚፈርድልን። እኛ ትክክለኛውን ውሳኔ ለእግዚአብሔር የሚያስደስተውን ነገር ስናደርግ እግዚአብሔርም እኛን የሚያስደስተንን መልካም ነገር ያደርግልናል። ስለዚህ እግዚአብሔር ለእኛ የሚያስደስተውን ነገር እንዲያደርግልን እኛ ደግሞ መልካሙን ነገር እያደረግን ለሰው የሚያስደስተውን ለእኛም ሰላም የሚሰጠንን ነገር ማድረግ አለብን ስል በትህትና ጠይቃለሁ። እግዚአብሔር አምላክ ከሁላችን ጋር ይሁን። ሀገራችን ኢትዮጵያን ሃይማኖታችን ኦርቶዶክሳዊ ተዋህዶን ይጠብቅልን። እናም በመላው ዓለም የምትገኙት ወንድሞች በሙሉ ይህ ያዘጋጀሁላችሁ መልእክት ለሁሉም እንዲዳረስ እና እንዲማሩበት ሌሎች ወንድሞችም ሸር ታደርጉ ዘንድ በልዑል እግዚአብሔር ስም ጠይቃለሁ። እናም በተለያየ ቦታ ብትኖሩ በጤና በኑሮ ሊሆን ይችላል፣ ሁሉ ጊዜ እግዚአብሔርን ጠይቁት። እምነታችሁ የጸና ይሁን። አንድ ክርስቲያን ሲያስቀይማችሁ የምታውቁት ክርስቲያን፣ በቤተ ክርስቲያን ያለ ትልቅ ሰው ሲያስቀይማችሁ ቤተ ክርስቲያን እንደዚህ ናት፣ ክርስትና ማለት እንደዚህ ነው እንጂ ብላችሁ አትሉ። ምክንያቱም አጋንንት ያዘጋጃችሁ መረቦች፣ አጋንንት እኛን የሚፈትነን ብቻውን ፊት ለፊት መጥቶ ሳይሆን በምንወዳቸውና በምናምናቸው ሰዎች ላይ የተለያየ ጾርና ፈተና በማምጣት ስለሆነ የዛን ጊዜ መጠንቀቅና ማስተዋል መቻል አለብን። ምክንያቱም እነዛ ሰዎች በእኛ ላይ መጥፎ ነገር ሲያደርጉ እኛ በዛ ጀርባ ያሉትን ደግሞ ከእግዚአብሔር ጋር የሚያገናኙንን መልካም ነገሮች
ምናልባት ቤተክርስቲያን የምናውቀው ከሆነ አንድ ሰው ያ ቤተክርስቲያን በዛ ሰው ምክንያት ሄዱ ቤተክርስቲያን ቀርበን ከሆነ ያ ሰው የሆነ ክደት ሲኖርበት ምንክር ከሆነ እኛ ክርስቲያኖች አይደለንም። ምክንያቱም ቀድመን ያመነው ሰው ይሁን እንጂ እግዚአብሔርን አይደለም ማለት ነው። ቀድመን የተጠጋ ነው ቅድስት ቤተክርስቲያን ሳይሆን የሆነ ግለሰብ ነው ማለት ነው። ስለዚህ አካሄዳችን ፍጹም የጠናና ብርቱ እንዲሆን ስል በእግዚአብሔር ስም ጠይቃለሁ። መልካም ነገር ከማድረጋችን ሰው ሲያስተጓጉለን መልካም ነገር ሊያስተጓጉል የሚሄድ ሁሉ በሙላ ያጋንንት መልክተኛ መሆኑን ማወቅ አለብን። መልካም ነገር እያደረግነ ወደ ጥፎ ወደ መጥፎ ነገር የሚገፉን ሰዎች ካሉ እነሱ በጣም ያጋንንት ሁሌ እንደሆኑ ተገንዝበን ሁሉን በትዕግስትና በትህትና ልናልፈው ይገባል ማለት ነው። እናንተ ከሰው ጋር ላለመጣላት ሁሉን ትታችሁ ችላ ብላችሁት እየኖራችሁ ለምን ብሎ እንድትጣሉ የሚገፋፋችሁ ጓደኛ ቤተሰብ ካለ ያ እግዚአብሔር የላከው ሳይሆን አጋንንት የጋለበው ስለሆነ በስመ አብ ወወልድ መንፈስ ቅዱስ አሐዱ አምላክ ብላችሁ ገጸ መላ ሰውነታችሁን በመማተብ ከዛ ሰውዬ ልትርቁ ይገባል ማለት ነው። እንደገና መስዋዕት ስትመጸውቱ ደግሞ ይህንን አታድርጉ ብሎ ገንዘብ የሚከለከላችሁ ካለ እያጋንንት ወገን እንጂ የመንፈስ ቅዱስ ስላልሆነ በጣም ልንረቅና ልንሸሸው ይገባል ማለት ነው። ወደ ቤተ ክርስቲያን ስንገሰግስ ሊያስቀረንና ሌላ ምክንያት ሌላ ትርዳ ደስታን ሊያሳየን የሚታገል ከሆነ ይህ ከመንፈስ ቅዱስ እንዳልሆነ ተረተ ልንሸሸው ይገባል ማለት ነው። እናም ይህን የመሰለው ሁሉ መልካም ነገር በማድረግና እንደዚህ ያሉት ሁሉ ወጥመዶች ራሳችንን በመጠገብ በመጠበቅ ሃይማኖታችን ይጸና የበረታና እስከ መጨረሻ ያማረ እንዲሆን የሚረዱ መልካም መንገዶች ናቸውና እግዚአብሔር አምላክ እንዲያጸናን ተብረን ደግሞ እንድንጠቀም እግዚአብሔር መልካም ፈቃዱ ይሁንልን። በተረፈ ደግሞ ቀጣይ እንዳቀርብላችሁ የምትፈልጉት ማንኛውንም ጥያቄ ካላችሁ ደግሞ እናንተ ኮሜንት ላይ ማስቀመጥ ትችላላችሁ ማለት ነው። እኔም ደግሞ እግዚአብሔር እንደወደደና እንደፈቀደልኝ መጠን አዘጋጅቼ ለእናንተ የማቀርብላችሁ ይሆናል ማለት ነው። ነገር ግን እናንተም ጥያቄ አቅርቡ፣ ቪዲዮ ደግሞ ለሌላ እንዲዳረስ ሸር አድርጉት። በነገራችን ላይ መልካም መልካም የሚያስተምር ሰው አሁን ተሰሚነት የለውም፣ ፌመስ መሆን አለበት የግድ። ይህ አጋንንት የሰለጠነበት እውነት የተሰወረበት ጻድቃኖች አባቶቻችን ወደ ገዳም ገብተው ሌላ ማፍያ እየተሰበሰበበት ጊዜ ስለሆነ ዘመኑ ዘመነ ወንበዴ ስለሆነ እግድ ይከብዳል። ግን ቢሆንም እኛ ክርስቲያኖች ዘመኑ ወንበዴ የሆነ እንጂ ቅድስት ቤተ ክርስቲያን ጉድለት የለባትም። የድሮ ቃል ኪዳኑ አልጎደለም። የቅድስት ቤተ ክርስቲያን ቃል ኪዳን እስከ ዕለተ ምጽአት ድረስ ነው። ስለዚህ እስከ ዕለተ ምጽአት ድረስ የጸናው ቃል ኪዳን ከእኛ ጋር እንዲሆን እግዚአብሔርን ሁል ጊዜ በትጋት መጠየቅ አለብን። የቤተ ክርስቲያን ቃል ኪዳንና በረከት በእኛ ላይ እንዲፈጸም ሁል ጊዜ እግዚአብሔርን ያለመታከት፣ እግዚአብሔርን ያለመሰልቸት፣ እግዚአብሔርን ያለምንታዌ ልንጠይቅ ልንታገል በጣም ይገባል። ወደ እግዚአብሔር መመለሳል የአጋንንትን ጽወጸብ አጋንንቱን በጣም እግዚአብሔር እንዲያታስ እንዲያስታግስልን በጣም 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 በመትጋት ወደ ቤተ ክርስቲያን መገስገስ መቻል አለብን። ወደ ቤተ ክርስቲያን ስንገሰግስ ነው የዛን ጊዜ ነው እኛ ወደ ቤተ ክርስቲያን የገሰገስን ጊዜ፣ እኛ ወደ ቤተ ክርስቲያን የተፋጠን ጊዜ ነው። መንፈስ ቅዱስም ቅዱሳን መላእክትም ከእኛ ጋር አብረው ይፋጠኑልናል። ስራችን ይቀናልናል። ውጥናችን ይፈጸምልናል። ምኞታችን ሁሉ የተፈጸመ የተስተካከለ የሰመረ የተወደደ ይሆናል። ትዳራችን፣ ቤታችን፣ ኑሯችን ሁሉ የተወደደ ይሆናል። ልጆቻችን በፍቅር በጥበብ በማስተዋል ያድጋሉ። ስለዚህ ያ ነገር እንዲሆንልን ሁሉ እምነታችንና ግንኙነታችን በፈጽሞ ወደ እግዚአብሔር ሊሆን ነው የሚገባ። እግዚአብሔር ያዘጋጃቸው በእግዚአብሔር የሾማቸው ካህናተ እግዚአብሔርን ማገልገል፣ ካህናተ እግዚአብሔር የሚሉን መስማት። ካህናተ እግዚአብሔር ግን ከሃይማኖት ውጭ የሚሰሩ ከሆነ ደግሞ በፊታችን ካየን ፊት ለፊት ልንገሳቸውና ፊት ለፊት ወደሚመለከቱ አካል ልናቀርባቸው ይገባል ማለት ነው። እዚህ ጉዳይ ካላችሁ ሌላ ጥያቄ ይህን እንዴት ቅድም አይደለም ካላችሁ ማለት ነው ጥያቄ እስኪኖራችሁና ጠይቁ፣ እስኪመለስላችሁ ጠይቁ። እኔ እውቀት አለኝ እያልኳቸው አይደለም፣ ግን ብዙ ብዙ ችግር አለ። ግን ያ ችግር የሚስተካከልልን ወደ እግዚአብሔር ቀርበን እግዚአብሔርን ስንጠይቅ መብራንን ስንማጸን እግዝእትነ ማርያምን እንደ ጭንቀ መላጅቱ ምን ይሻላል ብለን ወደ እሷ እያነባነ እያለቀስነ የጮኸነ እንደሆነ ቃል ኪዳን የተሰጣት ሀገሯ ነውና የአስራት ልጆቿ ናትና መብራን እግዝእትነ ማርያም አልቅሳ አንብታ በምልጃዋ ከልጇ ከወዳጇ ጋር ታስታርቀናለች። እኛም ደግሞ ደግ ዘመን እናያለን። ስለዚህ ደግ ዘመን እንድናይ ከልጇ ከወዳጇ ጋር እንድታስታርቀን እኛ ማድረግ ያለብን የክርስቲያናዊ ግዴታ መወጣት አለብን ስል አሁንም እጠይቃችኋለሁ ማለት ነው። ሌላው ደግሞ በተለያየ ቦታ ስትኖሩ ክፉ ህልም ስታየው አትሸበሩ። ክፉ ህልም ሲያይ መሸበር አንዱ ድክመታችን ነው። ክፉ ህልም ስናይ መሸበር ሳይሆን ለእግዚአብሔር ማመልከት። አባቶቻችን ክፉ ህልም ሲያዩ ሰባት ደብር ይስሙ ነበር አሉ።
እና እኛ ደግሞ ሰባት ደብር መሳለም ባንችል እንኳን ቢያንስ አንድ ሰላም ለኪና ወደ ዘበ ሰማያት ደግሞ እግዚአብሔር ሆይ ክፉን በደስታ ለውጥልኛል እንደሆነ እግዚአብሔር የቅዱሳንን የባህራንን የዳድብዳቤ በሰርግ ለውጥ እግዚአብሔር እኛንም የመከራ ጊዜ ወደ ደስታ ለውጦ ያሳልፍልናል ማለት ነው። ሀዘኑን በደስታ ይለውጥልናል። ችግሩን በረከት አትረፍርፎ ያረቀልናል። መልካሙን ነገር ያመጣልናል። በጎን ነገር ያቀርብልናል። የሚያስጠላውን አጸያፊውን ክፉውን አስፈሪውን ደግሞ ከኛ ያርቃል ማለት ነው። ስለዚህ መልካሙንና ደጉን ነገር እግዚአብሔር እንዲያቀርብልን እኛ ለእግዚአብሔር የሚያስፈልገንንና መልካም የሆነውን ጥያቄ የተስተካከለ ጥያቄ ጠይቀን መልስ እናገኝ ዘንድ እግዚአብሔር መልካም ፈቃዱ ይሆንልን። ሀገራችን ኢትዮጵያን፣ ሃይማኖታችን ኦርቶዶክሳዊ ተዋህዶን እግዚአብሔር ይጠብቅልን። ደግሞ እግዚአብሔር አምላክ በተለያየ ቦታ የተለያየ ሀሳብ ያላችሁት ወንድሞች ያላችሁ እና እግዚአብሔር አምላክ በልባችሁ የምታወጡትን የምታወርዱትን የምታመሰቃቀሉትን በሞላ እግዚአብሔር የተመሰቃቀለውን እያስተካከለ የራቀውን እያቀረበ የረቀቀውን እያጎላ ለሀገራችሁ ለኢትዮጵያ እንድትበቁ እግዚአብሔር አምላክ መልካም ፈቃዱ ይሆንልን። የምትመኙትን ሀሳብ ሁሉ እግዚአብሔር ይፈጽምላችሁ። እናም ሀገራችን ሰላም እንድትሆንልና በፍቅር መጸለይ ያለብን በፍቅር ወደ እግዚአብሔር እንመለስ። በፍቅር ወደ እግዚአብሔር እንመለስ። ደግዚህ ጊዜ የሚመጣው ይህ ትውልድ ወደ እግዚአብሔር ሲመለስ እንጂ ዝም ብሎ በመናገር በመለፍለፍ ብቻ አይደለም። እኛ ልንጠቁሙ የምንፈራውን ጽድቅ እኛ ልንጠቁሙ የምንፈራውን ጽድቅ ሌላው እንዲሰራው መናገር የራስ ወንጀል ነው እና ተባብረን እየሰራነ መኖር ሌሎችን ስሩ ከማለት ይልቅ እየሰሩ መኖር ክብር ያስገኛል እና ሰርተን ለመዳን ሰምተን ለመለወጥ እግዚአብሔር አምላክ መልካም ፈቃዱ ይሆንልን። መብራን እግዝእትነ ማርያም በቃል ኪዳኗ በምልጃዋ አትለይን። ስለተከታተላችሁ በጣም አመሰግናለሁ። እግዚአብሔር አምላክ ከሁላችን ጋር ይሁን። መብራን እግዝእትነ ማርያም በበረከት በቃል ኪዳኗ አትለይን። በነገራችን ላይ አሁን እንግዲህ እስካሁን ናኩቶላው ነበርኩ። ካሁን በኋላ ደግሞ ወደ አሸትነ ማርያም ወደ ተራራው ልወጣ ነው ማለት ነው። ሰላም ሁኑልኝ። እንግዲህ ይህንን ቪዲዮ ሁሉ የደረሳችሁት ወንድሞች በሙሉ ሰላም ትሆኑልኝ ዘንድ መልካም ምኞቴ ነው። በጸሎታችሁ ደግሞ አትርሱኝ። መብራን እግዝእትነ ማርያም ከሁላችን ጋር ትሁን። አመሰግናለሁ። እግዚአብሔር ያክብርልኝ። ለዚህ ዩቲዩብ ቻናል አዲስ የሆናችሁት ወንድሞች አሁንም በድጋሚ ሰብስክራይብ አድርጉት። ሌሎችት ወንድሞች ደግሞ እንዲደርስ ሸር አድርጉት። ሸር አድርጉት በመብራን እንደባካችሁ